السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أحبتي إخواني تنسى تعرف جاله إن قديه يا هنا بروغرام لا ينبرك ينبرك تنانو من يعد الرقن مسلاته بزيه ب የሚቀጥለው ሳምንት ላይ ኢንሻአላህ ከቅዳሜ አንስተን ለሰባት ቀን የሚቆይ አንድ ከፍተኛ ኮርስ አስበናል። እሱም ማላ ያሰዑል ሙስሊመ ጀህሉ ሙስሊሙ ሊያውቀው የሚገባ ሁሉ ሙስሊም ሊያውቀው የሚገባ ጉዳይ በሚል አንድ ጠንከር ያለ ኮርስ መስጠት ፈልገናል። አንካራ ስል ትምርቱ ይጠነክራል ማለት አይደለም። ጉዳው ግን በጣም አሳሳቢ ጉዳዮች በመንላቸው ርዕሶች ላይ ጧሃራ ላይ፣ ሶላት ላይ፣ ዘካ ላይ፣ ጾም ላይ፣ ሐጅ ላይ ያተኮረ እና የሚሆነው ደግሞ العشر الاخير በሚለው መጽሐፍ ከቁርአን የመጨረሻ 3ቱ ጁዝኦች ማብራሪያ በሚለው ጋር ካልተጻፈ መጽሐፍ ማለት ነው። እሺ ጥያቄ ነበረኝ። ፍጡር እየደረሰ ነው ዱባይ። አዎ እየደረሰ ነው። እንግዲህ አይዟችሁ፣ ግድ የለም በሌላ ቀን እንካካሳለን። አሁን አዲስ ኮርስ አለ፣ በየግሩፑ ልከናል። ከእንትኑ ጋራ ከትምህርቱ ላይ ቴሌግራም ነው፣ እሱ ላይ ግቡና ሁላችሁም ተሳተፉ። ኢንሻአላህ ትምህርቱ በየእንትናችሁ ይመጣል፣ በየግሩፑ ተልኳል። ግሩባችን ላይ በእኔ ግሩቦችም በአፍሪካ ቲቪም ግሩብ ላይ የሌላችሁ ካላችሁ ከየግሩቦች አፈላልጋችሁ ግቡና ቴሌግራሙ ላይ ተመዝገቡ። ኢንሻአላህ ፈተናው በጣም ቀላል ናቸው። እነዚህ አራት አምስት ርዕስ ላይ ነው፣ ጦሃራ፣ ሶላት፣ ዘካ፣ ጾም፣ ሐጅ። እነዚህ አምስቶችን ርዕሶች ነው የምንዳስሰው። ኪታቡ ደግሞ የእኔ ኪታብ ከዚህ በፊት የተረጎምኩት የዛሬ 20 ዓመት የተተረጎመው العشر الاخير በሚል ሶስቱ የመጨረሻ የሚለው የቁርአን መጨረሻ አጃዎቹ የሚለው ነው። እሱን አድርጉና ኢንሻአላህ ሰርቲፊኬቶች በየአካባቢዎቻችሁ እንዲመጡላችሁ ለማድረግ እንሞክራለን። አላህ ፍቃዱ ከሆነ ለአንድ ሳምንት ነው የሚቆየው። ከሳምንት በኋላ ይዘጋል። ቅዳሜ ነው የሚጀምረው። ምዝገባው ግን አሁን ተመዘገቡ። አሁን አልሐምዱሊላህ ዛሬ ግማሽ ቀን ላይ ነው የተለቀቀው። እስከ ቅድም ሳየው ወደ 700 ደርሷል። እኛ ግን የምንፈልገው 70,000 80,000 ተማሪ ነው። ምክንያቱም ከባልቶክ ጊዜ ጀምሮ ባልቶክ የዛሬ 15 ዓመት ጀምረን ዛሬ 13 ወይ 14 ዓመት ጀምሮ ትምህርት ባልቶክ ላይ እንሰጥ የነበረው ከዚያም ወደ ዲናችን ሬዲዮ፣ ወደ ዋትሳፕ፣ ወደ ቴሌግራም፣ ወደ ፌስቡክ፣ ወደ ቤጆች እና በተለያዩ መጅሙዓቶች ቴሌቪዥን ላይም እየተሰጡ ያሉ ትምህርቶችን በዚሁ መልኩ ማሳተፍ ስለምንፈልግ ቢያንስ በአሁኑ ኮርስ እንኳን 4000 5000 ሰው እንፈልጋለን። ኢንሻአላህ ከዚያም ከጨመረ አልሐምዱሊላህ እኛ 10 ሰውም ቢሆኑ ችግር የለንም። እስካሁን በጣም እንቅፋት ሆኖብኝ የነበረው ነገር ምን መሰላችሁ? እስካሁን በጣም ያስቸገረኝ የነበረው ያስተማርኳቸውን ተማሪዎች በምን ገምግሜ ነው ማስረጃ የምሰጣቸው ነው። አንዳንድ ሰው ዝም ብሎ ለራሱ ወረቀት ጻፍ አድርጎ ማተሚያ ቤት አትሞ ዝም ብሎ የሆነች ማህተም አድርጎ ይሰጣል። ይሄ ደግሞ እንደው ራስን ማታለል ነው፣ ያልገመገምከው ያልፈተንከው። ከዚያ ያለፈ ደግሞ ታዋቂ ድርጅት
ኃላፊነት ያልወሰደበት ወረቀት መስጠት በጣም ይከብዳል። አሁን አልሐምዱሊላህ አፍሪካ አካዳሚ በቅርብ ጊዜ ከዚህ በበለጠ እንቅስቃሴውን ይጀምራል። አሁን ኮርሱ ላይ ያለንን ፍላጎትና አቅም የምናይበት ኮርስ ስለሆነ ሁላችሁም በያላችሁበት ተጠናከሩ ኢንሻአላህ። ናም ሰላም አለይኩም። አይዋ እሺ አይ መጀመሪያ የፍች የመጠየቂያው ምክንያትሽ ምንድን ነው ማለት ነው? እና መህር ሳያረግ ኒካህ አሰረ? የኒካህ ማለት ምን ማለት ነው? ልጄ ከመህር ሌላ ደግሞ የኒካህ የሚባል አለ እንዴ? አንድ ሺህ ሪያል። ከዚያ በኋላ አንቺ ስንት እንዲሆን ፈልገሽ ነበር? አልሙሂም አሁን መህር ተደርጓል። መህር ማለት ያ ኒካህ ማሰሪያ የምትይው አንቺ መህር ነው ስሙ፣ እሱ ነው መህሩ። ተስማምታችሁ ከነበረ 4000 ከሆነ 1000 ሰጥቶሻል፣ 3000 ዕዳ አለበት ቃል ከገባ ማለት ነው። አይ እኔ 1000 ብቻ ነው የምችለው ብሎሽ ከሆነ ሰርጉ ሊደርስ ሲል፣ ያ ካልሆነ ይቅር ብሎሽ ከሆነ አንቺ ግድ የለም 1000 የሚሆን ብለሽ ከተስማማሽ በ1000 ይጸድቃል ማለት ነው። እሱን እንደ ኬዝ አድርገሽ አሁን ለትዳሩ ማፍረሻ አታምጪው፣ አብቅቷል እሱ። ሁለተኛው ደግሞ ቤተሰብ ማክበር የሚለው ነገር በጣም ሙሂም ነው፣ አስፈላጊ ነው። ቤተሰብሽ ሊከበር ይገባል፣ አንቺም ልትከበሪ፣ ቤተሰቦችሽ ልትከበሩ ይገባል። አዳምጪኝ። አዳምጪኝ። ለምንድን ነው ማክበር የሚለው ነገር በጣም ለምን አከበድሽው? አንቺ እኔን ማያከብሩኝም እሱ ማያከብራቸውም እንደዚህ የሚለው ነገር ምን ማለት ነው? አይከባበሩም ማለት ምን? አይላቸውም፣ አይጠይቅም፣ ሰው ሲሞት አይሄድም፣ ሲታመሙ አያይም። ምንድን ነው ነው? አዎ እንዲያረግ ማድረግ ነው። እና ማሳመን፣ መመካከር። አንድ አካባቢ ነው የሚኖሩት የአንቺ ዘመዶች እና እሱ? እሺ አትጠይቂ። አዎ አትጠይቂ። ጠይቀሽም ቢሆን ይቅርታ ጠይቂው። ዝም ብለሽ ላለመኖር ሌላ ምክንያት ኑሮች ከሆነ በስተቀር ይህንን ለጊዜው እንደ እንትን አትበይ። ኢንሻአላህ ይስተካከላል። ደግሞ ወልደሻል? አሁን ስትወልጂ ልጆች ሲኖሩት እዚያም አያቶች ሲሉት ልጆቹ ዘመድ ያያል። አንዳንዱ ዝም ብሎ መደበላለቅ የማይፈልግ ወንድ አለ፣ ከዚህ አኳያ ሊሆን ይችላል። እና ትዳር ለማፍረስ ይህን ያህል አትቸኩኝ። ኬዙ ምክንያትሽ ተራ ምክንያት ነው ማለት አይደለም። በተለይ የቤተሰቡ ጉዳይ በጣም ወሳኝ ምክንያት ነው። ቢሆንም ግን ትዳር ለማፍረስ በፍጹም አይሆንም። ማሳመን፣ ጎበዝ መሆን፣ የእሱ ዘመዶችም እንዲቀርቡሽ መሆን ነው። አንቺ ቅረቢያቸው፣ እነሱ ባይቀርቡሽ ምን ቸገረሽ? አንቺ ቅረቢያቸው፣ አንቺ ሰላም ባያቸው፣ አንቺ ደውይላቸው። እንዲህ ሲሆን ነው የሚሸነፈው። የሆነ ተራ ምክንያት ትኖራቸዋለች፣ እነሱም የሚያወሯት እሱም የሆነ ምክንያት ይኖረዋል። ያቺ ምክንያት ትወገዳለች። አብሽ ይሄ ብቻውን አይሆንም። እዚያ ሆኖ አጠገባቸው ሆኖ ቢያንስ ቤተሰብ እንኳን አልጠየቀም የሚለው ነገር እንደ ምክንያት ትልቅ ምክንያት ነው።
መንገር አለብሽ፣ ማስመከር አለብሽ፣ እሱን ማባበል አለብሽ። እኔን የምትፈልገኝ ከሆነ ምን አለሽ? አሁን ፍቺ ስትጠይቂው ችግር የለውም አለ። አልሙሂም ምክንያቱ ይሄ ብቻ ምክንያቱ ሆኖ ትዳር መፍረስ ግን የለበትም ኢንሻአላህ። እሺ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ነኝ አልሐምዱሊላህ። እሺ ምን ሆኖ ነው በየሳምንት የመጣው? መድኃኒት ትወስጃለሽ? ምንም ሳትወስጂ በሳምንት መልሶ መጣ? አሁን ደግሞ እንደገና በአዲስ ራሱ ደም ነው? ሌላ የበሽታ ደም ነው? አትለዩም በመልኩ? ኧረ መልኩ ያኔ ብዙ እንደ በፊቱም አይደለም፣ አፈሳሰሱም እንደዛኛ ያሳስብ መልኩም እንደዛ አይደለም፣ ሽታውም ያ የተቀየረ ነው። ስለዚህ ይሄ የበሽታ ደም ነው ማለት ነው። የበሽታ ደም ስለሆነ ደግሞ እንትን የለውም። እሺ ሁለተኛ ጥያቄ ልኬ ነበር በዋትሳፕ፣ በምንም አልተመለሰልኝ። ማህመድ ይችላል ጠይቂ ጠይቂ። መጀመሪያ ፈቶሻል በፍርድ ቤት? መጀመሪያማ በፍርድ ቤት ነው የፈታኝ። በፍርድ ቤት ፈቶ ወረቀት ነበረኝ በአስር አመት በፊት ማለት። እና አልፈታሁም አለ። አሁን አስር አመት ቆይቼ ስመለስ ሁለት ቤት ምናምን ሰርቼ ነበር። አልሐምዱሊላህ ገንዘብ አልከፈለችኝ አልፈታሁም አለ። ገንዘብ አልከፈለችኝ አልፈታታለሁ እንጂ አልፈታሁም አለ። እሺ ገንዘቡን እኩል ከፈልኩት፣ በሽማግሌ ፈትቻለሁ። እኛ እዚህ አግብቼ ነበር እኔ እዚህ ያለው ደግሞ እሷ አልፈታሽማ፣ ገንዘብ ከፈልሽ ከሰጠሽው አልፈታሽም ማለት ነው ብሎ ላ ሐውለ ወላ ቁወተ ኢላ ቢላህ። ያንን ቤተሰቡ አያውቅም እንዴ? ቤተሰቡ መናገር አይችልም? የአንቺ ቤተሰብ አልተናገረም? ላላ ኧረ ይሄኛው ይሄኛው ነው እንጂ ይሄኛው ተፈትቼ ነበር ለገንዘብ ብሎ ነው ሰውየው እንዲህ ያደረገኝ እንጂ ፍርድ ቤት እንደፈት በስንት ነው የፈታሽ ይሄኛው? ይሄ በአዲስ ማግባት ይችላል እንቻለሁ። ባረከላሁ ፊክ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሱ 4000 እየጠየቀች 300 ካልሆነ ያላችሁ ደግሞ 300 ምን ይረባል? 300 ደግሞ መቼም 3000 እንደማትሉ ወይ 300000 እንደማትሉ 30000 እንደማትሉ ተስፋ አደርጋለሁ። እርስ ውዱ ሳያደርግ ቁርአን መቅራት ይቻላል? አዎ ይቻላል። አለመንካቱ ይወደዳል እንጂ መቅራት ያዙ መቅራት ምንም ችግር የለበትም። ኺላፉ መንካቱ ላይ ነው። በቁንጣ ወይም በባንት ቁንጣ ይባላል፣ ቁምጣ ለማለት ነው። ወይም በባንት ሆኖ ውዱ ማድረግ ይበቃል። አዎ ችግር የለውም። እኔ በበኩሌ ቁርአን ካስቀራኝ በቂ ነው። ማሻአላህ ቁርአን የሚያስቀራ ከመጣ አዎ። ቁርአን እኮ ካዲያ ከመቶ ሺህ በላይ ነው። ያ ሼክ ጥያቄ ነበረኝ። ግሩቡን እንግዲህ ኢንሻአላህ ግሩቡ ላይ መልቀቅ የምትችሉ እዚሁም ራሱ እንትኑ ላይ ተለቋል። አፍሪካ ቤጁ ላይ ካልተለቀቀ እኔ እለቀዋለሁ ኢንሻአላህ። እስቲ
ቻም ሄሎ ايوه السلام عليكم وعليكم السلام ورحمة الله وبركاته. اها ጥያቄ ነበረኝ ሼክ። እሺ ዘካተል ፊጥር በገንዘብ መስጠት ይቻላል? በእህል በጥሬ ነገር መስጠት የማይችል የማይችል ከሆነ ይችላል። ግን ለምንድን ነው የማይችለው? እሱ አካባቢ ላይ ማድረግ ካልቻለ ሌላ ቦታ ላይ በእህል የሚደረግበት ቦታ ላይ ማድረግ ይቻላል። ምን ችግር አለው? ውጭ ሀገር ነው ያለሁት እና ኢትዮጵያ የሚሰጥልኝ ሰው ከሌለ እዚህም ሰዎች የማይሰጡልኝ ከሆነስ? አንቺ ኢትዮጵያ ከላክሽው ኢትዮጵያ የሚሰጡትን ማን ቤተሰቦችሽ ናቸው የማይሰጡልሽ? አዋ ለነሱ ነው። ለዚያ እንደ አሁን አገሩ ላይ ያለው ችግር በጣም ከባድ ነው ኢትዮጵያ ላይ እና ኢትዮጵያ ያለውንም ችግር ለመሳተፍ ለመቅረፍ በሚል እዚያ ላሉ ሰዎች አስቀድመሽ ይህን ያህል ገንዘብ አለኝ፣ በዚህ እህል ገዝታችሁ ለእህል እህል ስጡልኝ፣ በገንዘብ አታርጉብኝ በያቸው። የት ሀገር ነው ያለሽው? እኛ እንግዲህ በሀያ ሪያል ነው የምንለው። ሀያ ሪያል የሳዑዲ ሪያል ሊሆን ይችላል ብለን እናስባለን። ሳዑዲ ነሽ አንቺ? በኩዌቶቹ የእናንተ በዚያ በዲርሃም ነው ዲናር፣ በዲናሩ ስንት እንደሚሆን እናንተ ታውቃላችሁ። አልሙሂም ኢትዮጵያ ውስጥ ለአንድ ሰው ከሁለት ኪሎ ተኩል እስከ 3 ኪሎ ጤፍ፣ 3 ኪሎ ስንዴ ወይ 3 ኪሎ ገብስ ወይ 3 ኪሎ ተምር እንደዚህ ነው የሚሆነው። ጨመር ቢል ጥሩ ነው፣ አለበለዚያ ከዚህ ይህን ካወጣችሁ በቂ ነው። እና ሌላም ጥያቄ ነበረኛ ሸይኽ። እሺ። የሆነ ግሩፕ ከፍተን ነበርና ችግር ተናለን በማለት አሁን እየረዳን እያለ አሁን ሮመዳን ገባ እና የዘካተል ፊጥሩን እና እነዚህ ችግርተኞች እንረዳለን ያለበትን በአንድ ላይ ያርገብንልን ችግር አለው ኮለዩታ ይሄ ፍጡር ነው ይሄ ድሆች ነው ብላችሁ ማለት ነው። አሁን እያችንንም እንደዛ ነው ላላ ስት ለምትልኩላቸው ሰዎች እንዳያደባልቁት ያኛው በብርም ቢሆን ሊሰጥ ስለሚችል ይህኛው ደግሞ በእህል ብቻ ስለሚሰጥ 10 ሺህ ብሩ እንደዚህ ነው፣ 20 ሺህ ብሩ እንደዚህ ነው ብላችሁ ለይታችሁ መስጠት ነው። ባረከላሁ ፊኩም። ምን لا إله إلا الله ورسلهم سايوست ላ ውርሱን ለምንድን ነው ያልፈቱት? እሱማ ወንጀል ነው ይሄ። አንተ ምን መን ካነ ዩሚኑ ቢላሂ ወልየውሚ ልአኺር ፈላ የህጁር አኻሁ ፈውቀ ሰላስ አሉ ነቢ ስ ላ ሰለም። በአላህ የሚያምን ሙቶ መነሳት አለብኝ ብሎ የሚያስብ ሰው ይሄ እምነት ውስጡ ያለ ሰው ለዱንያ ብሎ ለተራ ነገር ብሎ ከሶስት ቀን በላይ መኮራረፍ የለበትም። በተለይ ዝምድናን በሚቆርጥ ጉዳይ በፍጹም። ሌላው ደግሞ እነሱ ሰርተው ያመጡት አይደለም፣ የአባታቸው የቤተሰብ ነው። ስለዚህ ይህን ውርስ ቶሎ መጨረስ ሲገባቸው ለምን አልሆነም ነው የሚያጣላው? የውርሱን አለመግባባት ነው ወይም ተካካዱ? ምንድን ነው ችግሩ? ለምንድን ነው መፍትሄ ያላደረጋችሁላቸው? ይማ ሱብሃንአላህ። ይህን ገብታችሁ አካባቢ ያላችሁ ሰዎች ዘመድ የሆናችሁ
የምንም በተለይ አማች በዚህ ጉዳይ ላይ ምንም አይመለከተውም። ትልቅም ቢሆን የትልቋ ባልም ቢሆን የቤተሰባቸውን ውርስ እነሱ በተመካክረው ነው ውርስ። እሱ እንደ ዘመድ እንደ ቤተሰብ ሊመክር ሊያግባባ ይችላል እንጂ ውርስን ማዘግየት አደጋው ይሄ ነው። ውርስ በጣም ሰው ቤተሰብ ያጣላል። በተለይ በተለይ እኔ የምመክረው እዚህ ላይ በዚህ አጋጣሚ ቤተሰብ ሲሞት እንደው ገንዘቡን መከፋፈል እንኳን ባይቻል የአንተ ድርሻ ይሄ ነው፣ የአንቺ ድርሻ ይሄ ነው፣ ከዚህ ገንዘብ ውስጥ ያላችሁ ተብሎ ወዲያው ካልታወቀ በኋላ በእጁ ያለው ሰውዬ የራሱ ይመስለውና የሰው ሐቅ እንዳለበት መርሳት ይጀምራል። የራሱ ይመስለዋል እና ይቀማል። በዚህ የተነሳ ብዙ ቤተሰብ የሰው ሐቅ ያላግባብ እየበላ ሌላዎቹ እየተንገላቱ እናያለን። ስለዚህ ወዲያው እንደሞተ ሰውየው ሐዘኑ ሳይለቃቸው ዱንያ ለእሱ ያልሆነ ለእኛም አይሆንም እያሉ ባሉበት ወዲያውኑ ነው አከፋፍሎ ይህን ያህል በሬ አለው አንዱ፣ ይሄ በሬ ለአንተ፣ ይቺ ላም ለአንቺ፣ ይሄኛው ፍየል ለአንተ ብሎ ማከፋፈል የሚያስፈልገው ይመስለኛል። ጀዛኩሙላህ ኸይር። አሚን። ሰላም አለይኩም። አይዋ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንደኛው ዚያረቱል ቁቡር። አይዋ የቱና ካፊር ሁና። እሺ ምን ያረግልሃል? ምን ያረግልሃል? እንደው እሱማ ነቢዩ ዓለይሂ ሰላቱ ወሰላም የእናታቸውን ቀብር ጠይቀው ዚያራ ላድርግ ብለው ዚያራው ተፈቅዶላቸው እስቲግፋር ላድርግላት ሲባሉ ሲሉ አታድርግ ተብያለሁኝ እና ሂደው አይተዋል። ሂዶ ማየት ችግር የለውም። ላኪን አንተ ምንድን ነው የምትጠቀመው? ነው ዚያረተል ቁቡር ፋይዳው ለሞተው ሰው ምህረት መለመን፣ ከዚያ በተጨማሪ ደግሞ ለአንተ ሞት እንዳለ የበለጠ የምታስታውስበትን እድል መክፈት ነው። ሁለቱንም የምታገኝበት በየአካባቢው መቃብር አለ። ስለዚህ ምንም ሀዘንክን በአዲስ ለመቀስቀስ ካልሆነ በስተቀር ፋይዳው አይታየኝም። ልይ ካልክ የሚከለክልህ የለም። አዎ ሁለተኛው ላይ ተቀመጥክ ቀርተህ ተነሳህ፣ ከዚያ ፋቲሃ ቀራ። ላላ ፋቲሃ ቀርተህ ሌላ ሱራ ቀራህ? አልቀራህም፣ እኽላስን ቀራህ። መግሪብ ላይ ግን አይቀራም አይደል? ጠይብ፣ ከሩኩዕ በኋላ ዱዓ አደረግክ አላደረግክም? አዎ፣ አንተ የነየትከው ዊትር ብለህ ነው። እንደዚህ አታድርግ፣ ወደፊት እንደዚህ አታድርግ። ለብቻዋ የኋለኛዋን ለብቻ ለመስገድ አንተ እንግዲህ እዚህ ሐነፍያው አሰጋገድ የተስፋፋበት አካባቢ ነው ያደግከው ማለት ነው። ከዚህ በኋላ ለብቻዋ ዊትርን ለመስገድ ሞክር። ለብቻዋ ይችን እንዲያው ነፍስያህን አሸንፍ፣ ግድ የለም ሸኾችህን ክለፍ። እኔም እንደዚያው ነው ያደግኩት የነበረው አውቃለሁኝ። እኔ እንደዚህ ነው የሚሰገደው ምንም እኮ ኢማም ሁነ አታውቅም፣ አላስተካከልክም እስካሁን ድረስ። መስጂድ ትገባለህ፣ በሌላ ኢማም ነው የምትሄደው። ዘንድሮ ተፈተንክ ማለት ነው። ችግር የለውም። አብሽሩ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። አህለን። አይዋ አፍሪካ ቲቪ ነው።
እሺ ጠይቅ አብሽር። አረ ድምፅ ዝጉ። ሶውት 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 ቀፍሉ ሶውት። ሰላም አለይኩም ሰላም አለይኩም። ايوه ሁለት ቀን አላህ ይማራቸው። ታመው አይደል? ይችሉ ነበር ይችሉ ነበር እንደ መጾም። አላኩል ሀል አይወጅብባቸውም፣ እሳቸውንም አይወጅብባቸውም፣ እናንተም አይወጅብባቸውም። እሳቸው አማና ያሉት እንደው መስሏቸው ነው እንጂ ታመው የሞቱ ሳይድኑ ከሞቱ ምንም የለባቸውም። ዙሁር ላይም አሱር ላይም የፈለግሽው ሰዓት መጠቀም ትችያለሽ። ወደ ውስጥሽ እንዳይገባ ጥንቃቄ ማድረግ ነው። ብዙ ጊዜ እንደው በስህተት ይገባል ብለሽ የምትጠራጠሪ ከሆነ በዚያ ሰዓት ኖርማሊ ሌላ ሰዋክ መጠቀም የበለጠ ሳይሆን አይቀርም። እንግዲህ የችግረኞቹ አይነት ነው። አንቺ እዚያ በጣም የተሸጋገሩ ሰዎች ካሉሽ እና በሌላ አጋጣሚ መርዳት የማትችያቸው ሁነሽ በዚህ አጋጣሚ ልትረጅ የምትችይበት አጋጣሚ ካለ ወደዚያ መውሰዱ ነው የሚበልጠው። አይ እዚያም ያለው እዚህም ያለው ችግረኛ እኩል ነው ብለሽ የምታስቢ ከሆነ አንቺ ያለሽበት አካባቢ ያለው ነው የሚበልጠው። እኩል ከሆኑ ባረከላሁ ፊኩም። ሰላም አለይኩም። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ። አዎ እሺ፣ ንገረኝ ንገረኝ፣ ተሎ በል። ዘካን ራሴ መብላት አለ ወይ? ዘካ መብላት የሌላ መቀበል እችላለሁ ወይ ማለት ነው? ከሌላ መቀበል ማለት ነው? አዋ ችግር ካለብህ፣ አይ አሁን የመቀበልህ ሳይሆን መቀበልህማ የአንድ ወር እኮ ገንዘብ የለህም፣ ሌላ ገንዘብ የለህም ማለት ነው። አይ ሰላም አለይኩም። አዎ የምን ዒዳ ነው? ዒዳ ደግሞ አለ እንዴ? በመውለድ በማስወረድ ዒዳ እኮ ባል ሲሞትባት ወይ ሲፈታት ነው ዒዳ ያለባት ሴት ልጅ። ስራ መሄድ ትችላለች። የኒፋስ ደም አለባት። ያው ደሙ ካልቆመላት ጾም መጾም አትችልም፣ ሶላት መስገድ አትችልም። ከቆመላት ሶላት መስገድ ትችላለች። ይከለክላታል። ሰላም አለይኩም። ሰላም አለይኩም። አህለን አፍሪካ ቲቪ ነው። አዎ
የት አለ ጥያቄው? የት አለ? ጠይቂ ጠይቂ። السلام عليكم. وعليكم السلام ورحمة الله. وعليكم السلام ورحمة الله. السلام عليكم. السلام عليكم. ايوه اهو ماشي يسمى له እቃ ሽጬ ነበር አልሽኝ። ايوه አልመለሰም ማለት እቃውን ብሩን አልሰጠሽም ማለት የዱቤን የሸጥሽለት ማለት ነው። እኮ የዱቤን የሸጥሽው አይደል? የዱቤን የሸጥሽለት በዱቤ እሺ 200 ሺህ ነበር፣ 100 ሰጠሽ፣ 100 አልሰጠሽም፣ 100ውን ቆየሽለት ማለት ነው። የዱቤ ነው ማለት ነው አይደል? ታዲያ የዱቤ ሽያጭ ግማሹ የዱቤ ሽያጭ ማለት ነው። ምን ይባላል ታዲያ ይሄ? ግማሹ የዱቤ ነው ማለት ነው። ስለዚህ በመጣውም እዚያ ባለውም የአንቺ ገንዘብ ነው ይከፍልሻል ብለን ነው ተስፋ የምናደርገው። ያ ገንዘብ የአንቺ ገንዘብ ነው ተብሎ ስለሚታሰብ ሂሳብ አለብሽ፣ ዘካ አለብሽ ማለት ነው። አዎ እንደሚሰጥሽ እርግጠኛ ከሆንሽ ማለት ነው። ሰውየው ከስሮ ዜሮ ዜሮ ወጥቶ ከሆነ ምንም ማድረግ አይቻልም። ስለማይሰጥሽ አንቺም ዘካ ትተካትቅ ጠየቂም። ኢንሻአላህ ኢንሻአላህ ዘካ አውጭና ደግሞ አላህን ለምኝ ተሎ እንዲሰጥሽ። አዎ እኮ ብሩ አለ አይደል? አሁንም አዎ የእሱን አስቦ ማውጣት ነው እኮ። የዛሬ 2 ዓመት 1 ሚሊዮን ነበራት። የዛሬ ዓመት 1 ሚሊዮን ተኩል፣ ዘንድሮ 2 ሚሊዮን ሆኗል። የዛሬ ዓመት ከዚያ 1 ዓመት በፊት የነበረው የአንድ ሚሊዮን ሂሳብ አለባት በዚያው ጊዜ ማለት ነው። ዓመት ሆኑን ማለት ነው። 1 ሚሊዮን 3 ጊዜ ነው የሚወጣለት ማለት ነው። አውቀሻል? 1 ሚሊዮን የ3 ዓመት ነው የሚወጣለት። 50ው ግማሹ ደግሞ የ2 ዓመት ነው የሚወጣለት። ግማሹ ደግሞ የዘንድሮ ብቻ ነው የሚወጣለት ማለት ነው። ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም። አህለን ወሰህለን። ይኸው ደርሼልሃለሁ። አይዞ አይዞ፣ አብሽር። ቤታችን ሰፊ ነው። ምን አለ? ምን አንደኛው ይህንን እንጨርስ። እዚሁ ጋር የተያያዘ ነው። ይህን ለብቻውን እንየው መጀመሪያ።
የክርስቲያን ስጋ የክርስቲያን ያረደውን ስጋ ማረድ መብላት በተመለከተ ቁርአን የፈቀደው ነቢዩ ሰለላሁ ዐለይሂ ወሰለም በተግባር ያሳዩት ጉዳይ ነው። ይህንን ብዙ ጊዜ ተናግሬያለሁ። አስተራረዳቸው እንዴት ሊሆን ይችላል? ምን አይነት አስተራረድ? የሚገሉ ከሆነ አንቀው የሚገሉ ከሆነ ምናምን ይሄ አይሆንም። ግን መፍሰስ መቆረጥ ያለባቸውን ነገሮች ቆርጠው እርዱ ልክ እንደኛ ሆኖ ከዚያ ልዩነቱ ብቻ እነሱ እኛ ቢስሚላህ ስንል እነሱ በስመ አብ ብለው ካረዱት ማለት ነው። በዚህ ምክንያት የተነሳ ሊበላ የሚከለክለው ነገር የለም ነው። ያስተራረዱ ገለው ከሆነ በክት የሚበላ ከሆነ ምናምን ከሆነ ይህ አይቻልም። እርዳቸው ነው። እርዳቸው ታርዶ እዚያ ላይ በሚጠሩት ሲያርዱ በሚሰይሙት ነገር የተነሳ ልንተዋችን ልንተው አንከለከልም፣ አንገደድም ማለት ነው። ያ ማለት ደግሞ ረዱ እንትን ብሉ የግድ ጥሩ ነው ሙስተሐብ ነው ይወደዳል ማለት አይደለም። ቢበላ ይሄን ያህል ትልቅ ወንጀል እንደተሰራ ተደርጎ የሚያወጋግዝ ነገር አይደለም። ኡሒለ ነው የሚለው አላህም ተፈቅዷል ነው። ኡሒለ ለኩም ነው። ኡሒለ ለኩም ተፈቅዷል ነው። አዋ እሱ ነው። እሱንም ያውቃል አላህ። እሱን የሚሰይ የሚጠሩትን ጥሪ ምንንም ጠሩ የእነሱ እርድ ባሉበት ቦታ ላይ ይህንን ነው ያላችሁ፣ ምን ብላችሁ ነው ያረዳችሁት ብለን መጠየቅ አንገደድም። ነቢዩ ዓለይሂ ሰላቱ ወሰላም አይሁዳዋ ጋብዛቸው ሲሄዱ ምን ብለውሽ ነው ያረድሽው ወይ ምን ብሎ ታርዶ ነው ይሄንን የጋበዝሽኝ አላሉ። ቁጭ ብለው ሊበሉ ነው የተዘጋጁት። እሺ፣ ሁለተኛው አዎ፣ አንዳንዶቹ የሰው አካል ከሞተ በኋላ አካሉን ቆራርጦ ለሌላ ነገር ማዋል በፍጹም አይሆንም፣ እንዳለ በክብሩ መቀበር ነው ያለበት። ስለዚህ አይኑንም ይሁን ልቡንም ይሁን ምኑንም ይሁን ለምንም መጠቀም የለበትም የሚሉ ብዙ ጠንካራ አቋም ያላቸው ዓሊሞች አሉ። ሌሎቹ ደግሞ ለሌላ ይጠቅማል እስካለ ድረስ ባለሙያ ይሄኛው ሰው የማይጠቀምበት እስከሆነ ድረስ ለሌላ አገልግሎት ቢውል ምንም ችግር የለውም የሚሉ አቋሞች አሉ። ስለዚህ ይሄ ያው ትላልቅ ዓሊሞች ሊያዩት የሚገባ እንጂ እንደኔ ያለ ሰው ተራ ሰው ሊያየው የሚገባ አይመስለኝም። የሰዎች አቋም ይህንን ይመስላል። ሌላ ጥያቄ አለ? ላ ሞልቷል። ይሄ ሌላ ጥያቄ የትኛው ነው? እኔ ራሴን አውቃለሁ። ሲርያ የሚባለው ማለት ነው አይደል? ሲርያ የሚባለው ማለት ነው። ይሄ ባጢል ነው። አዎ፣ ይሄ መቅረት ያለበት ባጢል ነው። በተለይ ቤተሰብ አውቆ ከሆነ ምንም ችግር የለውም። እንዲያው ሰውየው በውስጡ ላልቀጥል እችላለሁ ብሎ እየተጠራጠረ ማግባቱ ይጠላል ቢባልም፣ ግን በውሉ ላይ እኔ እስከምሄድ ድረስ 2 ዓመት ነው እዚህ የምቆየው እስከ 2 ዓመት ድረስ ብሎ እስካልተናገረ ድረስ በውስጡን አድርጎ ከቤተሰብ አስፈቅዶ ኒካህ አስሮ ቢቆይ ይህን ያህል ኒካሁ ባጢል ነው የሚያስብለው ነገር የለም። እዚያ ግን ሲርያው የአደገኛው ነገር ምንድን ነው? ቤተሰቧ ሳያውቅ በውስጥ ታዋቂነት ተደብቆ የሚታሰር ነገር ነው ያለው። ከዚያ በኋላ ሲሄድ ጥሏት ይሄዳል። ኒካሁ የለም ድሮውንም። ይሄ ባጢል ነው፣ መቅረት ያለበት ነገር ነው። ጀዛኩሙላሁ ኸይረን። ጥያቄና መልሳችንን እዚህ እናቆማለን። የዛሬው ጥያቄና መልስ ፕሮግራም እዚህ ያበቃል። ኢንሻአላህ በሚቀጥሉት ቀናቶች በሚቀጥሉት ጥያቄዎቻችሁ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።